ጌታቸው ረዳ ከሁለት ሰዓት በፊት ምናምን ነው ይህን የፖሰተው ከደብረ ጽዮን ጋር ተራኺብና አንተ ኑ ተራኺቅና ዝብል ዘሎ ልቁምፂ ተጋሩኝ ከምዚ ተቀራሪብና ክንዘራረበሉ ኢና ናይ ዓባር ስምዒትና ክንገልፀሉ ኢና ኣወትና ሃፋሽ እኔ የምለው እነዚህ ሰዎች በኛ ላይ ሙድ እያዙ ነው። እያላገጡብን እ ሙጣ የሚለው ነገር እውነት ነው እንዴ? ትግሬን አትመኑት፣ አውቀው ነው አልተጣሉም እያልኳችሁ እንዴ? ምን እያደናገሩ ነው? እኔ ራሷን እኔ ግራ ይገባል። ተጣሉ ብለን ሳንጨርስ አሁን እንደገና አንድ ላይ ፉቱ። የፖለቲካ ልዩነት ነው ብለው አብረው ይበላሉ፣ አብረው ይጠጣሉ። እንዲህ ኢትዮጵያ ውስጥ በፖለቲካ ልዩነት እንደ ሚሊዮን ሰው አስጨርሶ የለን? አብይን ነው በፖለቲካ ልዩነት ድሮን ያዘንቤለ እንዲህ በአማራው ክልል በትግራይ እንዴት ነው እናንተ የፖለቲካ ልዩነት ዘመናዊ የሆነብኝ? እሳ ደብረ ጽዮን ምንድን ይሄ ነገር መንሼ ነው? ሙድ እያጋጩ ቆይ ከሌላው ክልል ለየት ብሎ የእናንተ አውሮፓዊ አሜሪካዊ የሆነ የፖለቲካ ልዩነታችሁ እንዴት ነው? አብራችሁ ትጠጣላችሁ፣ አብራችሁ ቁጭ ትላላችሁ ነው እንዲህ ዘመነ ካሴና እስክንድር ነጋ እኮ ጫካ ላይ ዘምተው ጫካ ለጫካ እየተፈላለጉ እኮ እኔ እኮ ግራ ገባኝ እኮ የእናንተ ጃል መሮና ማን ነበር የሆነ ጉመር የድሮ ከኤርትራ አብይ አህመድ ሸውዶ ያመጣው ሰውዬ ማን ነበር? ማን ነበር? በእናታችሁ የሆነ ቅሌ ተቀባቂ የሚመስል አለ አይደል? መላጣ ማን አብዲሳ ነበር የሚባለው? በና ቆየ እናንተ እንዴት ነው ዘመናዊ ሆነው ነው እየተላጣችሁብን ነው? ሞጣ እንዳለው ምናምን ትግሬን አትመኑት፣ አውቀው ነው አውቆ ይሄ ነገር እኔ ግራ ገብቶኛል። ደጺ እንደሆንች አራዳ ልጅ ምድን የተፈጠረው ነገር ቶክሚ እንዲህ